ሰላም ተመልካቾቻችን ዛሬ የቀን ተቀን ህይወታችንን የሚያቀሉ ኪችን ውስጥ የምንጠቀምባቸውን ምርጥ ፈጠራዎች ይዘንላችሁ መተናል። እስከ መጨረሻው ካያችኋቸው እንደሚጠቅማችሁ ምንም ጥርጥር የለንም። ወደ ቪዲዮ እንገባለን። ዋተርሜሎን ስላይሰር ቱል እንደ ሃብሃብ ያለ ትልቅ ፍራፍሬ መቁረጥ ከባድ አይደለም፣ ግን ጊዜ ይፈጃል። ይህ ሃብሃብን መቁረጫ ዕቃ በትናንሽ ሳይዞች በፍጥነትና በትንሽ ጉልበት መቆራረጥ ያስችለናል። የተመረተው ኦዲቲሞል በሚባል የአሜሪካ ካምፓኒ ሲሆን ለሃብሃብ ብቻ ሳይሆን ለሌሎች ፍራፍሬዎችም መጠቀም እንችላለን። ወዲያው በትናንሽ መጠን በቀላሉ ምንም ሳይባክን ለአበላል በሚያመች ሁኔታ ይቆርጥልናል። ብሩሽስ ባይ ጆሴፍ ይህ ስለታማ ነገሮችን ማጽጃ መሳሪያ ነው። ብሩሹ ከላይና ከታች ሲሆን ቢላውን መሃል አድርገን ከእጃችን ጋር ምንም ግንኙነት ሳይኖረው ማጽዳት ያስችለናል። የብሩሹም ውጨኛው ክፍል በእርጥብ እጅም ቢሆን አያሟልጭም። በተመሳሳይም ኤጅ ብረሽ ዕቃ ለማጠብ ያገለግላል። አንጠልጥለን ስለምናስቀምጠው ቦታ ይቆጥብልናል። በእጅ የማይለቁልንን እንዲሁም ልንደርስባቸው የማንችላቸውን ቦታዎች ጭምር ለማጽዳት የሚረዳን ምርጥ መሳሪያ ነው። Eqilibric Colander አትክልቶችን ወይም ፍራፍሬዎችን ከመብላታችን በፊት እናጥባቸዋለን። ብዙ ጊዜ ግን ልናጠነፍፍ ስንል እየወደቀ ድጋሚ ያሳጥበናል። በኢኩሊብሪክ ካምፓኒ የተሰራው ኮላንደር መፍትሄ ይሆነናል። የምናጥብበት ዕቃ ስናጠነፍፍም እንኳን ቦታውን ሳይለቅ ይቀመጣል። እንዲህ እንዲሆን ያደረገውም ሁለት ሆኖ መሰራቱ ነው፣ የውስጠኛውና የውጭኛው ክፍል። የውጭኛው ክፍል ይዘን ስናጠነፍፍ የውስጠኛው ክፍል ማለትም አትክልቶቹን የምናስቀምጥበት ቦታ አብሮ አይንጋደድም። ስለዚህ የምናጥበው ማንኛውም ነገር ከውሃው ጋር አብሮ ሊወድቅብን አይችልም። የሚታጠቡትን ምግቦች ውሃውን ካደረግን በኋላ ቀጥለን ውሃ ውስጥ ማድረጋችን 60% ውሃ እንደሚቆጥብ ካምፓኒው ይመክራል። PL8 Pasta Maker በስክሪኑ ላይ እንደምትመለከቱት ይህ ማሽን ሁሉንም ነገር በቤታቸው አዘጋጅተው ለሚያበስሉ ሰዎች ተመራጭ ነው። ከስሙ ተነስታችሁ እንደገመታችሁት በፋብሪካ ተሰርቶ ያለቀለትን ፓስታ ለምግብነት አዘጋጅተን ወይም አብስለን ስለምንጠቀምበት መንገድ እያወራን አይደለም። ማሽኑ ይህንን ለማድረግ የምናልፍባቸውን ደረጃዎች ሁሉ ለመስራት አያገለግለንም። እንደ ማብኳት፣ መቁረጥና ማስተካከል የመሳሰሉትን ስራዎች በራሳችን የምንሰራ ሲሆን ማሽኑ ግን አስተካክለን የሰጠነውን ሊጥ መጠኑን ጠብቆ ፓስታ ለማውጣት በሚያመች መልኩ መዳመጥ የሚያስችለን ሲሆን ከዚያም የተዳመጠውን ሊጥ በፓስታ መልክ እየሰራ ያስረክበናል። ለማጠቃለል ያህል PL8 ፓስታ ሜከር ሁለት የተለያዩ ስራዎችን የምናከናውንበት ክፍሎች አሉት። የመጀመሪያው ክፍል ለመዳመጥ የምንጠቀምበት ነው። ከጎኑ መጠኑን የምናስተካክልበት መቆጣጠሪያ አለው። የሁለተኛው ክፍል ሊጡን ለመቁረጥ የሚያገለግል ምላጭ ተገጥሞለታል። ይህም ሊጡ በፓስታ ቅርጽ እየተቆረጠ እንዲወጣ ያደርገዋል። ሻርፕ ሺልድ ግሎቭስ ፈጥኖም ሆነ ዘግይቶ በየዕለቱ ምግብ የምንሰራ ከሆነ በሆነ ወቅት ላይ ስለቱ ሊቆርጠን ይችላል። ይህ ደግሞ ቢላዋውን በግዴለሽነት በመጠቀማችን ምክንያት ወይም ሳናውቀው በመሆኑ ሊሆን ይችላል። የብሪቲሽ ካምፓኒ JML ለዚህ ችግር መፍትሄ የሚሆን የእጅ ጓንት ይዞልን ቀርቧል። ይህ ጓንት በእጃችን ላይ ሊደርስ የሚችልን ማንኛውንም የመቆረጥ አደጋ መቋቋም የሚችል ነው። እነዚህን ጓንቶች አድርገን የመቆረጥ አደጋ ሳይገባን ማጠብ፣ መቁረጥ፣ መክተፍ እንዲሁም ክዳኖችን መክፈት እንችላለን። የእነዚህ ጓንቶች ሚስጥር ያለው በተሰሩበት ማቴሪያል ላይ ነው።
የተሰሩት በኮፐርና በፖሊኢቲሊን ውህድ ነው። ስለታማ ነገር በምንም መንገድ እንዳይቆርጠን የሚያደርግ ሲሆን ስራችንን ስናከናውን እንዳያስቸግረን በቀላሉ ተጣጣፊ እንዲሆን ተደርጎ ተሰርቷል። በኤም3 ስታንዳርድ ስለታማ ነገሮችን በመቋቋም ችሎታ ከፍተኛ ነጥብ ተሰጥቶታል። ቸኮሌት ፎንዱ ቸኮሌት ለማቅለጥ የምትፈልጉ ከሆነ ይህ የምትመለከቱት በቴስኮማ የተመረተው መሳሪያ ፍላጎታችሁን ያሟላል። ማንኛውንም አይነት ዲዘርቶች ለማስጌጥ ያገለግላል። ሌላኛው ገጽታ ፍራፍሬዎችንም በቸኮሌት ለማስጌጥ መጠቀማችን ነው። በቪዲዮው ላይ እንዳያችሁት አንድን የፍራፍሬ አይነት የቀለጠው ቸኮሌት ውስጥ አጥቅተን በማውጣት ማሳመር ይቻላል። የቸኮሌት ፎንዱ ሌላው ጥቅም ቸኮሌቱን የሚያቀልጠው ድቡልቡል የሆነው የመሳሪያው ክፍል አውጥተን ለማጠብ በሚያስችል መልኩ የተሰራ ነው። PL8 Cubing Mandoline ሌላ የምናሳያችሁ መሳሪያ ደግሞ ምንም አይነት መከላከያ ጓንት ማድረግ ሳያስፈልገን ወይም ጉዳት ይደርስብኛል ብለን ሳንሳቀቅ የምንፈልገውን የምግብ አይነቶች ለመቁረጥ ወይም ለመክተፍ የሚያስችልን ደረጃውን የጠበቀ መሳሪያ ነው። PL8 Cubing Mandoline በተመሳሳይ መጠን ስላይሶችን ለማውጣት ይረዳናል። አትክልቱን ወይም ፍራፍሬውን ድቡልቡል ከሆነው እጀታ ስር በማስገባት ረጃጅም ከሆኑ ደግሞ ከጎን ያለውን መቆጣጠሪያ በማስተካከል መቁረጥ ያስችላል። እጃችን ከምላጩ ጋር ምንም ግንኙነት እንዳይኖረው ተደርጎ እንደተሰራ አስተውሉ። PL8 Cubing Mandoline የተለያዩ ቅርጾችን ለማውጣት ሰፊ አማራጮችን የያዘ ሲሆን ስፋቱንና መጠኑን ማስተካከል እንችላለን። ለምሳሌ ስላይስ ማድረግ ትተን 4 ማዕዘን ማድረግ እንችላለን። Bavarian H በመጨረሻ የምናሳያችሁ መሳሪያ ቢላዎቻችን ስለታቸው ተጠብቆ እንዲቆይ የሚያደርግ ሲሆን ከማናቸውም መደበኛ መሳሪያዎች በላይ Bavarian H ውጤታማ የስለት ማውጫ መሳሪያ ነው። በቪዲዮ ላይ ከላይ እንደምትመለከቱት ቢላ ያልሆኑ ነገሮች እንኳን ለምሳሌ ካርድን በመሳል በሰከንዶች ውስጥ የምንፈልገውን ነገር እንዲቆርጥልን ማድረግ ይቻላል። የዳቦ ቢላዋን ጨምሮ ማንኛውም ቢላ በቀላሉ ያለምንም ድካም ለመሳል ያገለግላል። ጥርስ ያላቸውን ቢላዎች እንኳን ለመሳል ያስችላል። Bavarian H አመርቂ ውጤት አስመዝግቧል። የዛሬው ቪዲዮአችን እዚህ ላይ ያበቃል። በዚህ ቻናል ላይ የተለያዩ አስደናቂ ፈጠራዎችን በየሳምንቱ እናቀርባለን። ከዚህ በፊት የለቀቅናቸውን ቪዲዮዎች ኢንዲስክሪፕሽን ላይ አስቀምጠንላችኋል። ሰብስክራይብ በማለት እንዳያመልጣችሁ ማድረግ ትችላላችሁ።